ይሄ ጋሽ ይሄ ሚሪንዳ ነው ሙሉ ያልተከፈተ ሚሪንዳ ነው እንደምትመለከቱት ከፋብሪካው እንደወጣ እና የ ምላጭ ምላጭ ይታያል ሞቷል ያሉት በእኛ ግምት መቃብር የተባለው ቦታ መሄደን ነበር መቃብር የተባለበት ቦታ ስንሄድ ምንም የተከፈተ ነገር አላገኘንም እንግዲህ አሁን ወላጅ እናቱን ነው እዚህ ጋር እናገኘው ሰበር ዜና መንግስት የስልጤ ዞን ወጣቶችን ቁርአን ከፍታቸዋል በሚል እየጨፈጨፈ ይገኛል ለኸይር ነው والله ለኸይር ነው نبي إبراهيم عليه السلام بدمياتشو ما مشالا يغنيتو لجاتشو إسماعيل الحمد لله الذي على الكبر إسماعيل بلو يا مسجنو بتل لجاتشو السلام عليكم بيتسب نمغو ياتشون اندي ناتشو زارين بدي لان رياكشن فيديو سمالي شمات چالو اندي ناتشو لازي چانل لاتشو ناتشو بيتسب وشكال لاتشو انقوان دانا متاتشو بيالو چانل رون سبسكرين مارك انداترسو زارين داتل مدو تلايو فيديو چالو نزام فيديو عبران يايين رياكتنا رقال ملكان ويتا لخيرنا والله لخيرنا نبي إبراهيم عليه السلام بدمياتشو ما مشالا يغنيتو لجاتشو إسماعيل الحمد لله الذي على الكبر إسماعيل بلو يا مسجنو بتل لجاتشو الله سبحانه وتعالى كحجر غير لم يعلى برها لي تتحاتشو هيدالاتشو إنيا سنملكتو مدفو نغر نو يمسلن الله حجران صفوان مروان سبات غزي أمال اللسان مدفو نغر نو يمسلن نغر جن بزاج كستت الله زمزمن أفلك اسك يوم القيامة درس مؤمن وشيقون الشوتال እንደገና በዛም አላበቃም ልጃቸውን እረዳላቸው አላህ አሁንም ስናየው በጣም መጥፎ ነገር ነው ይመስለን ሊያርዱት አጋደሙት ነብይ ኢብራሂም ልጃቸው እስማኤል አላህ ሙክት በጋ ወረደላቸው በዛች እለት በአራፋለት ምስኪኖች ከሀብታሞች እኩል ስጋቸውን በልተው ደስ ብሏቸው እንዲውሉ አደረገ አላህ ኡዱህያ እንደነገገ ለኸይር والله ለኸይር ግድ የለህ ከቪዲዮ እንደተረዳን እነዚህ ወገኖች ቤታቸው እየፈረሰ ነው ያው ካለው ወቅታዊ ሁኔታ አንፃር ማለት ነው ነገር ግን ፊታቸው ላይ ያየን ያለው ነገር ነው ደስታ ነውና በዚህ ሰዓት ላይ እነዚህ ደስታ ማምጣት ይሄ በጣም ትልቅ ነገር ነውና በዚህ አጋጣሚ ቤታቸው ለሚፈርሱ ወገኖች እንግዲህ አላህ ሶብሩን ይስጣቸው ወደ ከታ ቪዲዮ ዩ ጋይስ ይሄ ሚሪንዳ ነው ሙሉ ያልተከፈተ ሚሪንዳ ነው እንደምትመለከቱት ከፋብሪካው እንደወጣ እና የ ملاج ملاج يتيان بس جاي هون اسكيزا ايوه ملاج وسطو تملكتو ايه فابريكا من عينت ما طارات حيادرك نو ميلاقو ايهنن نو مياسايو بتام اسقيامينا يبلغنا نغر نو التكفتم اندم تملكتو كاستمروج كاسو كغازوت بوحالا نو اه سنت ساتشاچو نو ኢብሪንዳው ነገር እንዳያችሁት በጣም ነው የሚገርመው እንዴት ገባ እንዴት ሊገባቻለ ምክንያቱም ምላጩ ወይ ደሞ ፔሳው ሰፊ ነው የሚሪንዳው ደሞ አፉ ደሞ በጣም ተባብ ነውና እንዴት ሊገባቻለ የሚለው ነገር በጣም ነው የሚገርመው እና በዚህ ደረጃ እንደዚህ አይነት ነገር ስተት ከበር ስተት ይፈጸማል የሚለው ነገር በጣም ነው ግራ ይገባኝ ከያችሁስ እንደውም የሚሪንዳው ክዳኑ የተፈቀፈቀ ነውና በጣም ነው የሚገርመው ላይክ እንደዛ አይነት ነገሮችን አሁን ላይ ልናቆ ነው ይከበው ከዚህም ቀደም ምን ላይ ነበር ያየነው በባለፈው ቪዲዮዎች ላይ እንዶም ላይ እንደዚሁ የሆነም አይሁን ነገር አይተን ነበርና ከዛ በፊት እንደዚህ የሆነ ሚሪንዳ ላይ እንደዚህ የሆነ ትልምናምን ተገኘ ተብሎ አብራን ሪአክት አድርገነው ነበርና እንደዛ አይነት ነገሮች እንደዛ አይነት ምርቶችን አሁን ላይ ማቆም መቻል አለብን ብቻል ነው አቅም ማለት ነው ስለረሙ ዝግጅት በሚዘጋጅ ሰዓት ላይ ብዙ ጊዜ ለስላሳ መጠጦች እንትን ይላሉና ቤት ላይ ደግሞ ቻል ነው አቅም የተለያዩ ፕሮግራሞች በሚዘጋጅበት ሰዓት ላይ ዲዛይን ነገሮችን ይቻል ነው አቅም ለመቀነስ ብንሞክር በጣም የተሻለ ነው ምክንያቱም ዲዛይን ከባድ ስህተቶች ይፈጸማሉ እንግዲህ በአይናችን ደግሞ የማይናያቸው በጣም ብዙ ነገሮች ያፕን ሊያርጉ ይችላሉ ማንኛውም አላህ ይጠብቀን በጣም የሚገርም ቪዲዮ ነው
ጎርፍ በሚሆነበት ሰዓት ሰዎችን ሰዎች ነበር ያዘለም የሚያሻገረው ያስር ወራ 15 ወራ እየተከፈለ ዛሬ ደግሞ ያየንም ደግሞ መኪና ሁለቱን በራፍ ከፍተው ነው ሰዎችን ያሻገረ የሚገኙን አንደኛ እንደዛ አይነት ፈጠራ እንዴት መጣል ተሚለው ነገር ገርሞኛል ማለት ነው ይሆን አይመጣልኝ ፕላስ ደግሞ ደግነት ደግሞ ከዚህ ነው የሚጀምረው ከትንሽ ነገር ማነው እነ ትልቅ ነገር ምናምን ሳይሆን ደግ ሆኖ ደግነት ሲባል ከዚህ ነገር ከዚህ ነው የሚጀምረውና የዚህ መኪና ባለቤት እንግዲህ በጣም የሚገርም ሰው ነው ይመቸው ሞቷል ያሉት በእኛ ግምት መቃብር የተባለው ቦታ መሄደን ነበር መቃብር የተባለበት ቦታ ስንሄድ ምንም የተከፈተ ነገር አላገኘንም እንግዲህ አሁን ወላጅ እናቱ ነው እዚህ ጋር እናገኘው አንቺ እሺ ተናገሪ እስኪ እንጂ አሽ ጠፍቶ ነው ልጅ ከናንተ ማሽን ጠፋም ማ አንሰንበቴ በ10 ሰዓት ወጣ ቀዳሜ 10 ሰዓት ላይ ነው የጠፋው እነ ጄጄ ባሉ እሺ ባቼ ታች አይከከም አይ አባቱም የጠፋብኝ ማ ቡልባ ሙልበራ ግን ነቀለ ያመጣው ያል አይደለም ቦራ በሃያው መንገድ ነው አንስተው ተመጡት ከወራቤ አ እሺ ሙልበራ ግን መጣው ዳን በሃያው ነው ይባላል እንደማመጥ አንዴ እንደማመጥ እስኪ ወላጅ እናቱ ናት ያው የምትናገረው ነገር እውነታውን እንስማ እኛም ተወዛግበን ነው ትላንትና ቪዲዮ ሰርተን ነበር ማመንም ከብዶናል አሁን ግን የማጤማ ህጋዊ የሆነ የልጁን ማስረጃ ይዘዋል በዚህ ማረጋጋት ይችላል እኛ እንደ ሚዲያ የልጁ ወላጅ በተሰሙኑ እስኪ አባቱ ማን ነው አባቱ እሺ አባቱ እኚህ ነው እሺ ልጁ ከጠፋ መቼ ነው ቅዳሜ ነው የጠፋው እሺ እዚ መኖሩን ማነገሩት እዚ መኖሩን ማነግሩት ነው የመጡት የባጃጅ ልጆች እዚ መኖሩን ነገሩት እንጂ ልጁ አልሞተም አልሞተም የርሶ ልጅ መናገር ማውራት ይችላል መናገር ማውራት አይችልም አስሙ ማን ነው አብዲራቶ እሺ ከቀበሌው ደብዳቤ አላጻፉ ልጆት መሆኑን ደብዳቤ አጽፎ ለምን ከፖሊስ እጅ ልጆትን አይረከቡ አመልክታችኋል ፖሊስ ጣቢያ አመልክታችኋል እናንተም የኛ ነው ባይኖት አዎ እሺ እንግዲህ እንደምትመለከቱት ይሄ የልጁ ሻማ የኛ ነው ብለው የመጡት የልጁ ቤተሰቦች ናቸው በዚህ ልክ ነው አከባቢው አሁንም በሰው እንደተዋጠ ነው በፖሊስ ኃይል ልጆቹ በቁጥጥር በሞተ ከተባለው ቤተሰቦች ጋር አንድ ላይ ነው የሚገኙት እንግዲህ በየፊናው ሰዎች ክርክራቸውን አጧጥፈውታል የተከበራችሁ የሚዲያችን ተከታታዮች እንግዲህ እነታውን እኛ ወደ በህይወት ነበር ወደሚለው ድምዳሜ ላይ ደርሰናል መቃብሩም የተከፈተ ነገር የለም ተከፍቷል የሚባለው ውሸት ነው ልጁ አልሞተም የሚል ድምዳሜ ላይ ነደረስነው እንግዲህ ወላጅ ቤተሰቦቹን ያነጋገርነው በዚህ መልኩ አረጋግጠናል ቀጣይ መረጃ ካለን በቀጣይ እንትናችን እናጋራቻለን ሼር ያደረጋችሁ በዚህ ልክ ነው እንግዲህ እናመሰግናለን ማዘር እንግዲህ ልጆትን ይመልሱልዎት እንላለን ትራንት ቪዲዮ አብራናይተን ነበር እንግዲህ ሙቶ ልጃችን ካራታ መባላ መጣ ስለሉት ቤተሰማን ነው ነጂ ደግሞ ቤተሰብ የኛ ነው ልጁ አልሞተም ግን ጠፍቶ ነበር መናገርም መስማትም አይችልም ነገር ግን የኛ ልጅ ነው ጠፍቶ ነው ተገኘ ተብሎ ነው የመጣው ስለዚህ ልጁ የኛ ነው የሚሉ ቤተሰቦች ናቸው ነገሩ ትንሽ ግራ የሚያጋባ ነው እንግዲህ ሰሞኑን በዚህ ጉዳይ ላይ ግልጽ የሆነ የዲኤንኤ ምርመራ በፖሊስ በኩል እናገኛለን ማለት ነው መደገጠኝ ሰበር ዜና መንግስት የስልጤ ዞን ወጣቶችን ቁርአን ከፍታቸዋል በሚል እየጨፈጨፈ ይገኛል። ህገወጡና በጸረ እስላም ኃይሎች የተዋቀረው የማዕከላዊ ኢትዮጵያ መንግስት የስልጤ ዞን ወጣቶችን በሃይማኖታቸው የተነሳ መጨፍጨፍ ጀምሯል። በስልጤ ዞን ቅበት ከተማ አስተዳደር ወጣቶች ቁርአን ከፍታቸዋል በሚል ጸረ እስላም በሆነው የክልሉ መንግስት የጸጥታ ኃይሎች መጨፍጨፋቸውን ከስፍራው ደረሰን ሰበር መረጃ ያመለክታል። ዛሬ አመሻሹን በቅበት ከተማ ወጣቶች ቁርአን በስፒከር ከፍታቸዋል በሚል በተከፈተባቸው የተክሱ ኡሩምታ ሁለት ወጣቶች ሲገደሉ ሌሎች ቁጥራቸው በውል ያልታወቁ እጅግ በጣም ብዙ ወጣቶች ቆስለው ህክምና እየተደረገላቸው እንደሚገኝም ለማወቅ ተችሏል። በሰሞኑ በህገወጥ መንገድ 70 በመቶ የሚሆነውን የክልሉን ሙስሊም ማህበረሰብ አግልሎ 20 በመቶ በሚሆነው ጴንጤ ብቻ የተዋቀረው የክልሉ መንግስት ዛሬ ጸረ እስላም ጭካኔ በትሩን በወጣቶቹ ሰንዝሯል።
متو بمتو مسلم بهونو يسلطي ماهبرسب وست قران كفتاچوال بميل وطاتوچن مرشنو يزي هيغوت منغست سيران چنتو ادرغو يمياساي نو በስልጤ ዞን ላይ የተሰማ ነገር ህዝቡን ያስቆጣች በጣም የሚያዝን እጅግ በጣም የሚያሳፍር ተግባር ነው። አንድ ወንድማችን አጥተናል። እንግዲህ ቀብሩን ተፈጽሟል ማለት ነው። አላህ ቀብሩን ያስፈልጥ ሩካ በሚያርጉ ወንድሞች ለምን በስፒከር ቁርአን ገፈታችሁ በማለት ነው። እንግዲህ መንግስት ይሄን አጸያፊ ስራ እየሰራው ማለት ነው። ዘካው የምትገኙ ወጣቶች በጣም አንድነታችሁን ስትሮንግ ማድረግ መቻል አለባችሁ የሚል መልእክት አስተላልፋለሁ። በዚህ ጉዳይ አዲስ መረጃ ሳገኝ ኢንሻአላህ በቀጣይ ቪዲዮ ተመልሼ እመጣለሁ። ዛሬ ቪዲዮአችን ይሄን ይመስል ነበር። ለቻናሉ አዲስ ሆናችሁ ፋሚሊዎች ካላችሁ ቻናሉን ሰብስክራይብ ማድረግ እንደረሳችሁ ይመጣችሁ።